ሰልፍነሽ አድማሱ ባላለው የሆነልኝ ታምር ነው ሰባት ጊዜ ጭንገፋ አስቸግሮኝ ነበር ስንቴ ሰባት ጊዜ ጭንገፋ አስቸግሮኝ ነበር አንዴ 6 ወር አንዴ 4 ወር አንዴ ደግሞ የ3 ወር ሰባት ጊዜ ጭንገፋ አስቸገረኝ ግን ጌታ ሆይ አልኩት አምላኬ ግን ትልቅ ነው አሜን አዲቅ ነው እግዚአብሔር በዚህ በላ ይሰራል አሜን እውነት ታምርን ያደርጋል አሜን እግዚአብሔር ሲጸልይ ነብይ መስፍን ዋያዙ ይነበር እኔ መጥቼ አይደለም በቴሌቪዥን ነው ያየሁት የመጀመሪያ ጊዜ ነበር ያየሁት ጌታ ሆይ ለነዚህ ሰዎች አንዷ የ45 አመት ሴትዮዋ ስትመሰክር አይቼ እኔን ቀጣይ ምስክርነት 2015 እኔ ወጥቼ መሰክራለሁ አልኩኝ አሜን ከዛም በኋላ ውሃውን አንሱ ሲሉ ውሃውን አነሳው ጠጡ ሲል ጠጣው እህቶቼ ጭንገፋ ማለት እንግዲህ ታውቁታላችሁ እናቶቼ ታውቁታላችሁ የወለደ ይሻላል እኔ ግን እግዚአብሔር በዛው መሃል ላይ አርጎ ድንቅ ሰራልኝ ከማህፀናችሁ ላይ እባቡ ሞታ ሲል ከማህፀኔ ላይ የሆነ ነገር ውልቅ ብሎ ወጣ ውሃውን ስጠጣ አመስግኑልኝ ለጌታ እልልታ ጭብጨባ ጭወት ድንቅ ያደርጋል እግዚአብሔር ከዛም በኋላ ጌታ ሆይ አልኩት 2015 መድረክ ላይ ወጥቼ እመሰክራለሁ ምርመራም አላደርግም ቼካፕም አልሄድም ቀኔን ቆጥሬ ግን መጣለሁ አልኩኝ የዛሬ 15 ቀን መጥቼ ነበር ሳልመሰክር ሄድኩኝ እግሬን አመመኝ አሃ ለካ ምስክርነቴን ስላላቀረብኩ ነው አልኩኝ እህቴ ያለች መሃል ላይ ማታ ደወለችና እንሂድ ስትለኝ እሺ ምስክርነት አለኝ አልኳት እግዚአብሔር አመስግኑት አሁን 8ኛ ወሬን ይዣለሁ ለጌታ መጥቼ ደግሞ ተመርምሬ ቼካፕ አድርጌ ልጄን ታቅፌ መጥቼ መሰክራለሁ እግዚአብሔርን አመስግኑልኝ እልል ለጌታ እልልታ ጭብጨባ ጩኸት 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 ያስበታል ያስበታል ድንቅ ነው የኔ ጌታ ኢየሱስ ጌታ ነው ከስን ጭንገፋ በኋላ ከሰባት ጭንገፋ በኋላ እግዚአብሔር ከስድስተኛ ወር 5 4 ከሰባተኛ በኋላ 8ኛው ላይ እግዚአብሔር ለዚህ አደረሰኝ አመስግኑት ጌታ ይባረክ እልልታ ጭብጨባ እሱ ይሰጣል በእኛ ዘንድ ይረፍዳል በሱ ግን አይረፍድም እኛ ግን እንቸኩላለን እሱ ግን አይቸኩልም ያለው ይፈጽማል እግዚአብሔር የተናገረው ያደርጋል ይዋሽ ዘንድ ሰው አይደለም እግዚአብሔር ይባርካችሁ ተባረኩላለሁ ምለው የለኝም አመስግኑት እንጌታ ኢየሱስ ይባረክ ሰባት ጊዜ ጨነገፈብሽ በቲቪ ከነብዩ ጋር አብራቹ ጸልዩ ሲል አብረሽ ዋይዘይ ጸለይሽ እባቡ ሞቷል አለ እግዚአብሔር ሰው ሞተ ሲል ከማህፀኔ ወዳው የሆነ ነገር ወጣ ምን አይነት ነገር አፋለው ሹል ነው ከዛም በኋላ ጌታ ሆይ አልኩኝ ምስክርነት እኔ ነኝ አልኩኝ አንቺም ቤት አለጥኩም አሁንም እግዚአብሔር የሰራው ያደረገው እሱ ነው አሁንም ልጆቼን ታቅፌ እማጣለሁ በእምነት እኔ ስማውጣውላቸው እኔ ሳራ ምን አለችው የሳቅ ዘመኔ ነው አለቻ ይሳቅና ሳሙኤል ብዬ ስማውጣው እኔ እሺ እንደ እባብ አይነት ነገር ከውስጥሽ ወጣ ከዛ ጸነሽ ከዛም በኋላ ልክ በስድስተኛ ወሬ ላይ ጭንገፋ የለ ምን የለ ሐምሌ ምናምን ላይ ልክ ፔሬድ ነገር አሳየኝ ከዛ ቀረ የሆነ ሆስፒታል ላይ የሚታይ ነገር አለ ሽንት በሱ ሳይ ሁለት ቁጥር ላይ ሲሰራ በቃ ጌታ የሆነ የትም ማልሄድም አልኩኝ በቃ ቁጭ አልኩ ዛሬ ለሆነ ሰው የሆነ ነገር ይጀምርለታ እሷ ማጸኗ ላይ ቁጭ ብሎ ልጅ እንዳትሆን ልጅን የሚያጨነግፈው አጨንጋፊው ባብ እንደተመታ ዛሬ ካንድ ሰው ህይወት ላይ ጭንገፋ ተሰበረ። እስቲ ጭንገፋ ተሰበረ በሉ። ጭንገፋ ተሰበረ በሉ። የኔ ነገር በሉ። ጭንገፋን አልፎ ሞትን አልፎ በህይወት ይኖራል።
እዚህ ውስጥ አምስቴ ስድስቴ ከዛም በላይ ጨነቀፈባቸው ሰዎች አሉ። በቤታቸውም ቁጭ ብለው ኤን ቲቪ የሚከታተሉ አሉና ነብይ መስፈል ላይ ስለሚሰራው ስለ እግዚአብሔር ጸጋ እዚህም ላሉ ሰዎች አንድ መልእክት አስተላልፊ። እግዚአብሔር በነብይ መስፍን አልፎ ይሰራል። አሜን። እናንተ ተስፋ ብቻ አትቁረጡ። እስክሬኑን ቴሌቪዥኑን ባትመጡ እንኳን እስክሬኑን ነክታችሁ ጌታ ሆይ በሉት በሱ አልፎ ይሰራል። እግዚአብሔር ይሰራል። ለኔ ደረሰ ጌታ ለእናንተም ይድረስ። እግዚአብሔር ይባርካችሁ። እግዚአብሔርን ማጅግ አርጋችሁ አመስግኑልኝ። ዛሬ የሆነ ሰው ቤት ምስጋና ተወለደ። እልልታ ሆነ። ሳቅ በቤታችሁ ሆነ። እስቲ እጃችሁን ዘርጉና የነቢይ መስፍን አምላክ በሏት። የልብሽን መሻት በሉ። ይስጥሽ በሏት። ከአንድ ወር በኋላ በሏት። አንቺ በሏት የልጅ እናት ነሽ በሏት። በኢየሱስ ስም በሉ። ዘጠነኛ ወር ተባርኳል በሉ። በሰላም ውለጂ።